مراف سدست لي ورد جبا مراف سدست مترشو مراف كيف حساب من النهار كنزي لي اهون جبا شرشاچا وست جبا باولوس ازاوي غلاطيا ماقف وست جبا اسكاون داردار يال نبر يقيا اهون جبا وندموچ هوي ساو بماناچوم بدل ايليم اهون بدل በማናቸው አይነት በደል ስንኳን ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ ምን በሉት በከንቱ አንመካ ካለ በኋላ ምራፍ 5 መጨረሻ ቁጥር ላይ ምን ማለት ነው መመካት ሲባል ገባ ስታገኙ እንዲህ ባለ ህብረት ውስጥ በኳየር በባይብል ስተዲ በመንፈስ በመጽሐፍ ቅዱስ ጥናት ውስጥ ስታገኙ ወንድሞቻችሁ ከነዚህ ወንድሞቻችሁ መካከል አንዱ በማናቸው አይነት ኃጢአት ውስጥ ብታገኙት በየትኛው በደል ውስጥ ብታገኙት መንፈሳዊ ሆናችሁ እናንተ ያ ማለት እሱ ስጋዊ ነው አሁን ደክሟል ስጋዊ ነው ማለት አልዳነም አይደለም አይደለም መንፈሳዊ ወይ ደግሞ በክርስቶስ ያላመነ ነው ማለት አይደለም ስጋዊ ነው ማለት እንደዛ ማለት አይደለም ግን ደከመ ይሄን ይደከመ ሰው እናንተ መንፈሳዊያን ሆናችሁ በመንፈስ የበረታችሁ ሰዎች በሱ አይነት ድካም ውስጥ የሌላችሁ ሰዎች ይሄንን በማናቸውም በደል ውስጥ ሆኖ ያገኛችሁትን ሰው ስታዩት ምን አርጉታለ በየዋሃት መንፈስ የዋሃት ማለት የትምክህት ተቃራኒ አከንቱ መመካት ማለት ይሄን ሰው ስታየው ኃጢያት ውስጥ አጥኛው ሰው ስታገኘው ቸርች ውስጥ ምስታገኘው ይሄው ኃጢያት ምን አይነት ሰው ይሄ መመካት ይባላል አንተን ከሱ የተሻለ አድርገህ መቅጠር ይሄ በከንቱ መመካት ይባላል ሐዋርያው ጳውሎስ ግን በተቃራኒ ምንድነው የሚለው እንዲህ አይነት በማንኛውም በደል ውስጥ ተገኘ ወንድም ካላችሁ ምን ባሉት በየዋሃት መንፈስ አቅሙት አቅሙት ማለት ይሄ ሰው ሊቀና የሚችልበት probability አለ ማለት ነው ወዶት ሳይሆን ይሄንን ኃጢያት እየሰራ ያለው አቅቶት ነው አንተ መንፈሳዊ የሆንክ አቅም ያለ ስትሆን ይሄንን ይደከመውን ኃጢያተኛ ሰው አክዘው ያው በየዋሃት መንፈስ በማይኮራ መንፈስ ራስን አታስታብ የተለየ መንፈሳዊ ነኝ ብለክ ካጣ ተራቁነ ብለ አትታበይ ስላልለን ነው እንተዋወቀ ነርስ በርሳችን ይሄ ማታ እንደዚያ ጎን ትደሙ ጋር ይገባል እንደምን ነገር አላ ምን ወጋጋት ነገር ጎን ለጎን ይሄ የዋህነት የማጣት ይባላል በየዋህት መንፈስ ወንድምህን ማቅናት ማለት ትንሽ በደል ሲሰራ አይደለም በማንኛውም አይነት በደል ስታገኘው ተመራቂ ልክ ምን አርገው አቅናው ይሄን ካለ በኋላ አንተ ደግሞ እንዳትፈተን ራስህ አንተም ለካስ እንደሱ የመሆን እድል አለህ አንተ የታረተው ነው እንጂ እኮ እንደዛ ይሆንከው አንተም እንደሱ የመሆን የሆነ probability ስለሚያቀጥም ቀራስ ታረጋውሱ አንተ ምን በል አንቀቅ በል አንተ ምክንያቱም ብዙዎች በኃጢያት ለምምር ውስጥ የገባ ወንድማቸው ወይ ደግሞ ህቶቻቸው ለማዳን ሲሉ ይደዋል አነሱ እንደዚህ እንዳትሆን አድናለው ብለ ባደን ውስጥ አንተም እንዳትገባ ስታድን ራስን ያዳንካድን ራቅ ብለ ነው እንጂ ማጥመድም ካለብክ ራቅ ብለ እኔ አላቅም የወንጌል ስርጭት ህብረት አለና ዛሃውሳ ማጣቸው ልጆች ሞቅ ብሏቸዋል አንድ ቀን ስገባ በጣም ይጸልዩ ነውና ነገ ወንጌል ስርጭት አለ ምናምን ነገር በደብን ጸልይ ናይት ክለብ ገብተን እንሰብካለን አልኩት ናይት ክለብ ድረስ ገብተን ነው መሰብከው ከዚህ በኋላ አይደረስባቸውም የተባሉ የዝሙት ቤቶች የገባን ነው መሰብከው ከዚህ በኋላ ገና ከረዳሽ ይክብ ችግር የለም ግን ደሞቺ ኃጢያት ቶሎ የሚከብ ነው የፈለገ መንፈሳዊ ነህ ብሎ እዚህ ስጋው ተስካለክ ድረስ አይተውህም ኦኬ ነገ ተገባላችሁ በጸሎት በኋላ አስባችሁ አላ የምራችሁ ነው በልጄ ተርቶች እኔ ውጭ ነበርኩ ስታጠምድ ለማጥመድ የሄድክበት ቦታ ሊያጠምድ የሚችል ከሆነ አትራተበል ልክ ጳውሎስ ለልጁ ለጢሞቴዎስ እንዳለው ሽሽ አምልጥ እንዲ አይነት ነገር ከሰራ አምልጥ አባቴ ዞር ብለህ አታየውም እንዴ ዮሴፍ
ልብሱን እንኳን ወስዶባት አሮጠም እኮ እዛው ሳጋጥሎባት እናቴ ክረብኝ ይሄ ነገር አርቃኔን አደባባይ ወጥቼ ቤት ይሻላል እዚህ ጋር ከመጣመድ እንዳትዳፈር ዛሬ ለሞክራችሁ ትችል ነገር እንዳትዳፈር ይቀጥልና ከእናንተ ያንዳንዱ ያንዱ ሸክም ይሸከም እንዲሁም የክርስቶስ ነክ አይገርምህ የክርስቶስ ነክ የሌላውን ሸክም መሸከም ነው እናንተ ሸክም ይከበዳችሁ ወደ እኔ አየክ የክርስቶስ ጥሪ ሸክም የሚያቃልል ወዳጆች እህት ወንድሞች ቸርች ውስጥ ያሉ ኃጢአት ከብዷቸው ሲንገላቱ ስታይ ምን አይነት ደካማ ናቸው አትበል ሄደ አግዛቸው የክርስቶስ ሕግ የሚፈጸመው በዚህ ውስጥ ነው እሱ ደካሞችንና ኃጢአተኞችን ሳይአልሸሸም ቀረበ ከድካማቸው አሳረፋቸው የክርስቶስን ሕግ የምትፈጽመው አንተ መንፈሳዊ የሆንክ በኃጢአት ድካም ውስጥ ያለውን ሰው በመናቅ ሳይሆን ያ በኃጢአት ደክሞ ተስፋ ቆርጦ እየባዘነ ያለውን ወንድምና እህትህን ሄደክ ታንቀናቸው ይሄ ነው በክርስቶስ ሕግ ፍጻሜ ፍቅር በሁለት ተቀለለው ክርስቶስ አንድ ሰማይን ውደድ ሁለተኛ ማህበረሰብን ውደድ አይደል ሕግ በዚህ ነው የሚፈጸመው እላይ ላይ ያጋጠጥክ እዚህ ወንድምህን እንዴት እያየህ ወንድምህን ያልወደድክ እንዴት ያላየኸውን እዛ ወዳለው ትላለህ ይኸው ግለጠው የላይ ፍቅር እዚህ ይገለጥ አትታበይ መቼም ክርስቲያን ሁሌ ደካማም አይሆንም ሁሌ ደግሞ ብርቱ አይሆንም ክርስቲያን እየደከመም እየበረታም ይሄድ ነው እንጂ አልወርድም ከከፍታዬ የሚል መዝሙር እየዘመርክ አትቆይም ትወርዳለህ እመነኝ ትወርዳለህ እንደው እሱን ዘምራ በቀጣይ ሳምንት እታች ነው ያለው አይተናል የፈለገ በል እዚህ ቆሞ የሚያገለግሉ አገልግሎት ስለማይደክሙ አይደለም አይደለም ሁሌ ልሳን ያወሩ ሁሌ ተቀጣጣሉ አይሆንም አለም ይወርዱበት ጊዜ እንዲያነት ሰው አስተዋይ ነው ሰው ሲደከም ሲያይ እሺ ነገር ከፈለፈ አጋጥማይ ነበር ሰው አሁን ላንግዝ ውስጥ ይጂባል ተጋገዙ አንዱ ሲደክመው በኃጢአት አንዱ ሲያከተው ተስፋ ሲቆርጥ አትታበይ አትመካበራስ ነገማን ተምደታ የሞን እድል ይገጥማል የክርስቶስን ሕግ ፈጽም ደረስለት ለወንድም ሸክሙን አቅለልለት ከብዶታል ቸርች መምጣት አጸየፈው ከገባበት ድካምና ኃጢአት የተነሳ ቸርች መጥቶ ከወንድሞች ጋር ህብረት ማድረግ አቃተው አትራቀው አንተ የደግ ጓደኛው ነው ቅረበው ውሎን ተጋራለት አምጣው ስበህ ወደዚህ ይህን ስታደርግ የክርስቶስን ሕግ ትፈጽማለህ ካለ በኋላ አንዱ ምንም ሳይሆን ምንም የሆነ ቢመስለው እንታችሁ ያ አንዱ ምንም ሳይሆን ምንም ግን የሆነ ቢመስለው ራሱን ያታለ ነገር ግን እያንዳንዱ የገዛ ስራውን ይፈጽ ከሆንከው በላይ አታስብ ከሆንከው በታችም አታስብ በራስህ አንተ የሚገጥመው ፈተና ወንድምን ይገጥመዋል ወንድምም የሚገጥመው ፈተና ከተሉ ዘን ይገጥመዋል አንተ ያልሆንከው ለኝ ብለ አታስብ እንደዛ አረን ሚለው እንትን ላይ ራይ ላይ ስለ ለኤፌሶ ቤተክርስቲያን በጣፈለት ደብዳቤ ለዮሐንስ በራዩ ላይ ሐዋርያ ሳይሆኑ ሐዋርያንን የሚሉትን መርምራ ግንታ እነሱ ራሳቸውን አፖስትልን ብለዋል ግን ምንድናቸው አፖስትል አይደሉም አለና አንዳንዶች በቃ እዚህ ስንመጣ ብርቱ ምን መስል ምናምን ማን ይችላልን ስንዘል ስናሸበሽ ማን ይችላልን ልሳን ስንናገር ማን ይችላልን አቤት ግን ስንሄድ እዚህ ተቃራኒ የሆነ ህይወት ውስጥ ነው ያለነው እናቀዋለን ራሳችንን እኔንም ጨምሮ እናቀዋለን አታስመስል የራስን ስራ ፈትነህ አግኘው ካላተ መካበት እንደሆነ ተመካበስ ስራክ ግን አታታል እዚህ መጥቶ ያለማታለል ድካሙን የገለጠውን ወንድምህን አንተ ባልገለጠው ድካምህ ቤት የተደከምክ እዚህ ስትመጣ መንፈሳዊ የመሰልክ አትታል ሼር ተደራረግ
ድካምህ አውራ ድካሙን አውር ተወሳሰዱ ተካከሙ የክርስቶስን ግብ እንዲ ባለ ፍቅር ነው የምትፈጽሙት አካል ሆነ ራፍ 5 ላይ ተቀሰው ተክሳለ እየተነካከሳችሁ እንዳጠፉ ይሄ ደካማኑ ሂንት ነስቱ እንዳጠፉ ይላል ይሄን ካለ በኋላ ያጠቃለለ ሲመጣ ቁጥር 11 ላይ እንደዚህ ይላል እንዴት ባሉ ተላላቅ ፊደሎች በዚህ እንደጻፍኩላችሁ እዩ አሁን ጻፈው ራሱ ጳውሎስ እንደሆነ ያረጋግጥላችሁ እንዴት ባሉ ተላላቅ ፊደሎች አውርተን ነበር አይደል ይሰብካቸው ሲሄድ በወረደበት የድንጋይ ወገራ ናዳ ምክንያት አይኑ ተመቶ ስለነበር የሚጽፈው ፊደል ስለማይታይ ተላላቅ ፊደል ነው የሚጽፈው እንዴት ባሉ ተላላቅ ፊደሎች እንደጻፍኩላችሁ ተመልከቱ ካለ በኋላ በስጋ መልካም ሆነው ሊታዩ የሚወድ ሁሉ እንድትገረዙ ግዳሏችሁ ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ አውቄባቸዋለሁ እነዚህ ሰዎች ለምን እንደዛ መጥተው እንደሚሰብኳችሁ ካልተገረዟችሁ የሚሉ ሰዎች እሚሰብኳችሁ ይሄንን ስብከት በሁለት ምክንያት ነው አንደኛ በስጋ መልካም መስለው እንዲታዩ ሁለተኛ ደግሞ ለክርስቶስ በክርስቶስ መስቀል ምክንያት እንዳይሰደዱ መሰደድን ፍራቻለሁ በዛ ጊዜ ላይ አህዛብን አይሁድ ማድረግ እጅግ በጣም መልካም ስራ ሆኖ ስለሚታይ አይሁዳውያኖች ምሽቀዳደሙት አህዛብን እንዲገረዝ አድርገው አይሁዳዊ ማድረግ ሲችሉ ለዚህ ቀዳደሙ ነበርና በስጋ መልካም ሰሩ እንዲባሉ እናንተ እንድትገረዙ ያረጋጋችኋል ፕላስ ደግሞ በክርስቶስ ምክንያት መሰደድን ፍራቻለሁ ከመሰደድ ይልቅ ትምርትን ቀይር ከመሰደድ ይልቅ ወንጌልን ቀይር ብለው ነው እንጂ እኚህ ሰዎች ትክክለኛ አይደሉም ይቀጥልና እንደዚህ ይላል በስጋ እንዲመኩል ትገረዙ ወዳሉ እንጂ የተገረዙት ራሳቸውን ከገረ አይጠብቁ ነገርምህ ተገረዙና ህግ ጠብቁ የሚሉት እነሱ ራሱ ተገርዘዋል ግን ህግን ይጠብቁ አይደለም እና አይደለም ነው ተገረዙ የሚሉት ይመኩባችሁ እንዴት ይሄ ሁሉ ሰው ኳስ ገረዝንና አይሁድ አረግ ሊሉ ሊያስቆጥሩ ሄደው ይሄ ሁሉ አረማውያን ወይ ደግሞ አህዛቦችን አይሁድ አረግናቸው ወደ አይሁድነት ቀላቀልናቸው ብለው ሊመኩባችሁ ፈልገው እንጂ ህግን እንድትፈጽሙ ፈልገው አይደለም ምክንያቱም እነሱ ራሱ ተገርዘዋል ግን ይፈጽሙ አይደለም ካለ በኋላ የምዕራፍ 6 ቁልፍ የሆነችዋን ጥቅስ ይጽፋል ነገር ግን ዓለም ለኔ የተሰቀለበት እኔም ለዓለም ተሰቀልኩበት መስቀል በቀረ ይላተም ከካኔ ይራቅ እመካለሁ አለ እዚህ ጋር መጣና እነዛ ሊመኩ የሚፈልጉት እናንተን አስገርዘው ነው እኔ ግን ምመካው እኔ ለዓለም ከተሰቀልኩበት ዓለምም ለኔ ምን ማለት መሰላችሁ መስቀል ነው አይደል? የመስቀል ሲምቦል ነው አይደል? ምናልባት ይሄውን ግርግዳ ላይ ስላለ ለማውራት አይመችም። እንዴ ቆመ መስቀል ስታዩ በዚህ መስቀል ትችላላችሁ ሰውዬው? በዚህ አትችሉም እንዴ? አሁን ዓለም ለኔ ከተሰቀለችበት ሲ ጳውሎስ በዚህ ለዓለም ተሰቅሏል። በግልባጩ በጀርባው ደግሞ ማለም ተሰቅሏል። ጳውሎስ ለዓለም ሲሰቀል ዓለምም ፍጹም አይገናኙም። ጳውሎስ እንዴት ተሰቀለው? ዓለም የቱ ጋር ተሰቀለችው? ከጀርባ ሊታያሉ እንዴ? ፈጽሞ አንታያይም። መስቀል የሚባል ነገር ምንድነው ያደረገው ከተባለ እኔና ዓለምን ድጋሚ ላንታያይ በዚህ በጀርባም አድርጎ ለያይት ሆናል። ትምክህት ካላችሁ አይቀር መስቀል የተደረገ ስራ ነው ትምክህት የሚሆነው። ያም ዓለምን ከኔ እኔንም ከዓለም የለየ እሱ ነው ትምክህት። አሁን መገረዝ አለመገረዝ ምናምን ነገር አትበሉ። ይሄ አድካሚ ነው። ነገር ግን ትምክህት ከተባለም ባይዘው መስቀል ምን ያሳያል ካላችሁ የሰውን ደካማነት የሚመሰክር ነው መስቀል። መስቀል ሰው በራሱ ስራ መዳን እንደማይችል እንደሰክር አብዛኞቻችን ወይ ደግሞ አብዛኛው ማህበረሰብ ወንጌልን የሚስተው መስቀልን አተኩሮ ስለማያየው ነው። ማለሁን ብያችኋለሁ። መስቀልን ተኩር ብላችሁ ካያችሁ ሰው ምን ያህል አጥተኛ እንደሆነ እንጂ ምትረዱት ሰው ሰርቶ ይደናል የሚል ሐሳብ አይመጣላችሁም።
ምክንያቱም መስቀሌ ስታዩ አንድም ሰው አይታያችሁ ከክርስቶስ ውጪ እና እንዴት ዳንግሲ ተብሎ ሲጠየቃሉ ስታዩ መስቀሉ የናንተ መስቀሉ ያዋጣችሁት ማዋጮ ምንድነው ካላችሁ ኃጢአት ብቻ ነው ክርስቶስን እዛ መስቀል ላይ ሰቀለው የናንተ ኃጢአት የኔ የናንተ ተጠራ የሰው ልጅ ለመስቀል ምን አዋጣ ከተባለ ስራ ሳይሆን ያዋጣው ኃጢአት ያዋጣው ኃጢአት ያዋጣው ለተመካና ለድንበት ከፈለክ በኃጢአት ተመከተ ትድንዶ እናያለ እስቲ ቀና ብለ እስቲ መስቀል መዳንህ ውስጥ አንተ እንደሌለህበት መረዳት ከፈለክ መስቀል ቀና ብለ እና አንተ የቱ ጋር እንዳለህ እይ ክርስቶስ ላይ ያየኸው እኮ ያ ሁሉ የደም ላብ እንደዛ ያላብ የገረጣ ፊትና የቆሰለ ሰውነት ስታይ ያንተ ኃጢአት እኮ ነው እዛ ጋር እንደዛ ያረገው ክርስቶስ ላይ መታየው መብሳቆል መልክ ያንተ ኃጢአት እኮ ነው እንዴት ሆነ አንተ ለመዳን ይሰራል መስቀል ስታይ አንተ ደካማና ኃጢአተኛ ጽዩ ሰው እንደሆንክ ነው የሚነግርክ ሰው ለምን እንደሆነ መስቀሉን ማያየውን ስገምት ኃጢአተኛ ነው የሚባልን ስለማይወድም አይወድም መስቀል ግን ስታየው አንተ ኃጢአተኛ ነህ ደካማ ነህ በራስህ ስራ ልትጸድቅ አትችልም እና ስትለው ብቻኛ ማለት ጸድቅ የምትችለው እዛ መስቀል ላይ በተሰቀለው ነው እዛ መስቀል ላይ ከወጣው በራሱ በደል ሳይሆን የብዙዎችን በደል ተሸክሞ ነው በመስቀል ታሪክ ያለ ራሱ ኃጢአት ስለ ብዙዎች ኃጢአት የወጣ ኢየሱስ ብቻ ሁሉም ኃጢአተኛ መስቀል ላይ የሚወጣው ስለ ራሱ ኃጢአት ነው ብቻኛ ኢየሱስ ክርስቶስ ግን ስለ ብዙዎች ኃጢአት መስቀል ላይ ያየው የተበላሸ ያ መልክ የክርስቶስ ሳይሆን ያንተ ነው ክርስቶስ ስለምንም ኃጢአት ዋጋ አልከፈለም እዛ ላይ ስለ ራሱ እያንዳንዱን የከፈለው ስለማን ነው ስለኔና ስለአንተ አሁን መስቀል የመመካት ሲባል እንዴት ነው መስቀል ላይ ያንተ ስራ ስለሌለበት አሁን መመካት ይችላል መስቀል ምክንያቱም መስቀል ላይ የማን ስራ ነው ያለው የልጁ ስራ ነው ያለው ስለዚህ በልጁ ስራ ተመካ ከፈለክ አሁን ጳውሎስ በመስቀል መካለው ሲ በኔ ስራ ሳይሆን በማን ስራ መካለው ነው በልጁ ስራ መካለው ይሄ ልጁ ስራ ምን አረጋል ጳውሎስ ስትሉ እኔን ካለም ዓለምንም ከይቶ ገንጥሎ ነው ይለየለው ዳግም ላንጣይ ይነጠለ ይሄን ካለ በኋላ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጣቀማል እንጂ መገረዝም ቢሆን አለ መገረዝ አይጣቀም አሁን ምንድን ነው የሚጠቅመው ካላችሁ አይቀር በክርስቶስ አምኖ አዲስ ፍጥረት መሆን እንጂ ተገረዝክ አልተገረዝክ ወደዱ ጳውሎስ ነው ተገረዘው አይደል አይሁዳዊ እኮ ነው ግን ተምክህት በመስቀምጣለ ካልከው በመገረዙና አይሁዳዊ በመሆኑ ላይ ሳይሆን ያስቀምጣው እዛ መስቀል ላይ ነው የሚያስቀምጠው ምክንያቱም መስቀል ላይ ኢየሱስ ራይለበትማ ይሄን ይልና ቁጥር 17 ላይ እኔ ኢየሱስ ማተም በሽጋይ ተሸክሚያለሁና እንግዲህ ወዲስ አንድ እንኳን አያልቅም የማን ማተም የኢየሱስ ማተም በሽጋይ ላይ ተሸክሚያለሁ ሲግማ ይለዋል የግሪክ ወርድ እንግሊዘኛው ደግሞ ማርክ ይለዋል ያ ማለት ጀስት ክርስቶስ እጁ ላይ ሚስማር እንደገባበት አይነት ምልክት ማህተም ማለት ምልክት በሮማውያን ዘንድ በሶስት አገልግሎት ይውላል ማህተም የመጀመሪያው አንድ ጌታ ባሪያ ሊገዛ ሄዶ ባሪያውን ከገዛ በኋላ ባሪያው የርሱ ብቻ መሆኑ እንዲታወቅለት ግንባሩ ላይ የራሱን ስም እንደ ማህተም አድርጎ ይመታበታል ሁለተኛው በጣም ጣዖት አፍቃሪዎች ናቸውና ለጣዖታቸው ያላቸውን ፍቅር ለመግለጥ የጣዖታቸውን ስም ግንባራቸው ላይ ይመቀሱታል ሶስተኛ ደግሞ ወታደሮች የበላይ ገዣቸውን ስም ለምሳሌ መቶ አለቃ ከሆነ ኢየሱስ ከሱ በታች ያሉት እንዳለ የሱን ስም ይመቀሱታል ለምን ከተባለ የሱ እንደሆኑ ለማሳወቅ ጣዖት አምላኪዎቹ ምን ያህል ፍቅር እንዳላቸው ለማሳወቅ ለጣዖቶቹ ባሪያውም ለጌታው የሱ ብቻ እንደሆነ ለማሳወቅ ሐዋርያ ጳውሎስ ይመጣና የክርስቶስን ማተም በስጋት ያለው ያ ማለት በክርስቶስ ካመነ በኋላ ለወንጌል ደረሰበት እንዳለ ግርፋት ይሄ ማህተብ ነው ያውም የክርስቶስ ማህተብ ነው ይሄን ስታዩ ጳውሎስ ምንድነው ካላችሁ የክርስቶስ ነው ይሄ ሁሉ የሆነው ለክርስቶስ ካለኝ ፍቅር የተነሳ ነው ይሄ የሆነው ከሱ በታች ስለሆንኩኝ ነው የሱ ብቻ እንደሆንኩኝ ማሳያ ነው የሚል ማህተም ይጃለሁና አሁን አዲስ እንኳን ምንድነው የሚለው አያድክበኝ በምን ተገረዝ አትገረዝ በሚል ነገር አታድክበኝ
ይሄን የሚያህል ማህተም ተሸክሜ ነው የምዞረው ይልና ቁጥር 18 የመጨረሻው ላይ ወንድሞች ሆይ የጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን።